ውድ ተማሪዎች ሰላም ብያለሁ። ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ የኢኮኖሚክስ ትምህርት ክፍል። በዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የግል የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ኮርሶችን አፕሎድ በማድረግ ሌክቸር ቪዲዮዎችን አፕሎድ በማድረግ ያው እናንተን ለማገዝ እየሞከርኩኝ ነው። እንግዲህ ይሄ ኢኮኖሜትሪክስ ቻፕተር 2 ፓርት 7 ነው። ፓርት 6 ላይ ሁለት ነገሮች አሳያቸዋለሁ ብዬ ነበር። ነገር ግን ትንሽ ሰዓቱ ረዘም ስላለ አንዱን ብቻ አሳይቻለሁ። አሳያቸዋለሁ ብዬ ነበር። ሁለተኛው ኤስቲሜሽንስ ኦፍ ፈንክሽን ዊዝ ዚሮ ኢንተርሴፕት የሚባለው ነው ማለት ነው። ስለዚህ ይሄንን በዚህ ሌክቸር ቪዲዮ በጣም በትንሽ ደቂቃ ከ10 ደቂቃ ባነሰ ውስጥ እናያለን ማለት ነው። ከእናንተ የሚጠበቀው እንግዲህ ቪዲዮቹን ላይክ ማድረግ፣ ሼር ማድረግ፣ ኮሜንት መስጠት፣ ጥያቄ ካላችሁ ዲስክሪፕሽን ላይ የቻናሉ ዲስክሪፕሽን ላይ ኢሜይልም አለ እነሱን ማለት ነው። ያላያችኋቸው ከሆነ ደግሞ ቪዲዮዎቹን ከዚህ ቪዲዮ ስር አፕሎድ አደርግላችኋለሁ። እነዚህን በማድረግ ነው የምትተባበሩን ማለት ነው። ለተማሪዎች በቻልነው አቅም እንድንደርስ ታግዙናላችሁ። በቅርቡም እንግዲህ ኤግዚት ኤግዛም አለ በዚህ ዓመት ለዛም ይጠቅማል ብለን እናስባለን። መልካም ቆይታ። እንግዲህ አሁን በዚህ ሌክቸር ቪዲዮ የምናየው ኤስቲሜሽንስ ኦፍ ፈንክሽን ዊዝ ዚሮ ኢንተርሴፕት ነው። እንግዲህ እስካሁን ድረስ የለመድነው የፎርሙላ አለ y is equal to alpha plus beta x plus the error term. dependent variable አለን፣ ኢንተርሴፕት አለን፣ ስሎፕ ኮኤፊሽንት ፓራሜትር አለን፣ ኢንዲፔንደንት ቫሪያብል አለን፣ ኢረር ተርም አለን። እነዚህ ነገሮች አሉ right? ነገር ግን አሁን ምንድነው ማድረግ የፈለግነው ኤስቲሜሽንስ ኦፍ ፈንክሽን with what with zero intercept። ስለዚህ አልፋ ዚሮ ሲሆን ማለት ነው። suppose it is desired to fit the line y is equal to alpha plus beta x plus ui subject to the restriction alpha is equal to 0። ስለዚህ alpha is equal to 0 ከሆነ without the intercept እንደማለት ነው ማለት ነው። to estimate beta the problem is to put in form of restricted minimization problem and Lagrangian method is applied። ነገር ግን ሌላ ሾርት ከት የሆነ ሜትድም አለ ማለት ነው። ኖርማሊ ልክ OLS ከዚህ በፊት ስንሰራ እንደነበረው summation of the error square ሚኒማይዝ ማድረግ ነው። ያንን ሚኒማይዝ የሚያደርግ values of አልፋ እና ቤታትን መፈለግ ነው። ምንድነው ሁለቱ ኤስቲሜት የሚያደርጉ the true population parameter አልፋ እና the true population parameter ቤታ ነው ኤስቲሜት የሚያደርጉት ማለት ነው። ይሄንን መፈለግ ነው ዋናው ዓላማው። ስለዚህ እንዴት ነው ታዲያ የቤታን ፎርሙላ የምናገኘው ከዚህ ላይ? assuming that the values of alpha is equal to 0 or estimations of function with zero intercept ማለት ነው። እንዴት ነው አልፋ ፎርሙላውን ማግኘት የምንችለው? እንግዲህ ከዚህ በፊት በነበረው beta is equal to summations of xy minus n times x bar y bar over summations of x square minus n times x bar square ነው ብለናል። ወይ ደግሞ beta is equal to integration ከሆነ summations of xy over summations of x square ነው ብለናል በዲቪዬሽን ከሆነ። ወይ ደግሞ summations of x minus x bar y minus y bar over summations of x minus x bar square ነው ብለን ነበር። ነገር ግን አሁን ይሄ ፎርሙላ አይቀጥልም፣ ምክንያቱም ኢንተርሴፕቱ 0 ነው የሚል አሰምሽን ይዘናል። ስለዚህ እንዴት ነው ታዲያ ማወቅ የምንችለው የሚለውን አብረን ፕሩፍ እናደርጋለን ማለት ነው። በመጀመሪያ ሞዴላችንን እንጽፋለን። አልፋ 0 ነው ብለናል። ስለዚህ አልፋ አይኖረንም ማለት ነው። ቀለል ባለ መንገድ ነው ማሳያችሁ። የተለያዩ መንገዶች ግን አሉ የተለያዩ መጽሐፎች ላይ y is equal to alpha hat plus beta hat xi plus the error ነበረ። ግን እኛ ምን እያስብን ያደረግን ነው? alpha hat is equal to 0 ነው እያልን ነው። ስለዚህ y is equal to beta hat xi plus the error ይሆናል ማለት ነው። ስለዚህ ይሄን እናገኛለን። ስለዚህ ኢረሩ ማለት ምን ይሆናል ማለት ነው? y minus beta hat xi ይሆናል ማለት ነው። ስለዚህ ኢረራችን ይሄን እናገኛለን። summations of the error square ሲሆን ደግሞ ይሄንን summations of error ምንድነው? y minus beta hat xi square ይሆናል ማለት ነው። ምንም አላደረግንም። ኖርማሊ ከላይ ጀምሮ ያለውን ፎርሙላ የተከተልነው ይሄ ነበረን። ነገር ግን አልፋ 0 ነው አለን። ስለዚህ 0 ሰብስቲት ስናደርግ ያው አልፋ አይኖረንም። y is equal to beta hat xi plus the error term አገኘን። ከዛ ኢረር ተርሙን ለብቻው ለማግኘት ቤታ ታይምስ ኤክስ ሳይን ኢኳል ሳይን ስናሻግረው ማይነስ ሆነ።
then እኛ የምንፈልገው ኢረር ተርሙን ሳይሆን ሰሜሽንስ ኦፍ ዘ ኢረር ስኩዌር ስለሆነ ስለዚህ ኢረራችን ይሄ ነው ሰሜሽን ጨመርንበት ከዛ ደግሞ ስኩዌር አድርገንበት ማለት ነው አሁን ምንድነው የምናደርገው ዴሪቬት ነው የምናደርገው we are looking for derivations of summations of the error square with respect to what with respect to beta so ይሄን ዴሪቬት ማድረግ ነው derivations of summations of ምን እናገኛለን y minus beta hat xi square with respect to beta is equal to ደግሞ 0 ነው የምንለው ምክንያቱም ሚኒማይዝ የሚያደርግልን ነው እንፈልገው sum of square residual ሚኒማይዝ የሚያደርግልን beta hat sum of square residual ሚኒማይዝ የሚያደርግልን beta hat ነው እንፈልገው ስለዚህ is equal to 0 እንላለን ማለት ነው እንግዲህ እዚህ ጋር የምናገኘው ነገር አለ ለሁለት እንከፈለው እንደ ቦርድ እንጠቀመውና ይሄ ነገር ሶ እዚህ ጋር እንግዲህ አሁን ምን እናገኛለን ማለት ነው ይሄን ዴሪቬት እናደርገዋለን ሶ ዴሪቬት ስናደርገው እዚህ ጋር ፓወር አለን 2 ስለዚህ ቼን ሩል ነው የምንጠቀመው 2 times summations of ያው ከውስጥ ያለው እንዳለ ነው y minus beta hat xi ይሄን 2 minus 1 ይሆናል ማለት ነው times ከውስጥ ደግሞ እንደገና ቤታ አለን minus beta xi አለን ስለዚህ with respect to beta hat ነው ዴሪቬት እናደርገው with respect to beta hat ዴሪቬት ስናደርገው የምናገኘው ምንድነው ማለት ነው minus xi ነው ማለት ነው is equal to 0 እንዳለን ነው is equal to 0 እንዳለን ነው ሶ ይሄ ምን ይሆናል ማለት ነው minus 2 summations of x times y minus beta hat x ያው 2 minus 1 1 ስለሆነ መጻፍ አይጠበቅብንም is equal to 0 ነው ማለት ነው ስለዚህ እቺ minus x1 ከ2 times summation ጋር በስተናት እዚህ ጋር መጣች ማለት ነው ሶ አሁን እናገኛለን ሙሉ ለሙሉ ስናበዛው minus 2 summations of x y minus times minus ያው ፕላስ ይሆናል ፕላስ 2 ቤታ hat እንዳለ ነው ሰሜሽን አለን x times x x square ነው ስለዚህ summations of x square is equal to 0 ይሆናል ማለት ነው ሶ እዚህ ጋር ማይነስ ነው ያለን እዚህ ፕላስ ነው ያለን is equal to 0 ነው ያለው ስለዚህ ማይነስ ሳይን ያለውን ኢኳል ሳይን ብናሻግረው ፕላስ ይሆናል ስለዚህ 2 times summations of x y is equal to 2 times beta hat summations of x square እናገኛለን ማለት ነው ሶ እየፈለግን ያለ ነው ቤታን ነው ስለዚህ ሁለቱንም ሳይድ ምናልባት መጀመሪያ ቀለል ለማድረግ ሁለቱንም ሳይድ ለሁለት እናካፍለው ሁለቱንም ሳይድ ለሁለት እናካፍለው ከለርን ቀይር ለበደንብ ግልጽ ሆኖ እንዲታያችሁ ሶ ይሄ ይጠፋል ማለት ነው 2 will be cancelled out by 2 then ምን ይቀረናል ማለት ነው summations of x y is equal to beta hat times summations of x square ይቀረናል እኛ እየፈለግን ያለ ነው ማለት ነው ቤታን ነው ስለዚህ ሁለቱንም ሳይድ አሁንም በsummations of x square over summations of x square እናካፍለዋለን ማለት ነው ሶ ሁለቱንም ሳይድ summations of x square ስናካፍል ይሄ ይጠፋል ማለት ነው በመጨረሻ ምን እናገኛለን ማለት ነው ቤታ hat is equal to summations of x y over summations of x square እናገኛለን ማለት ነው ምናልባት በደንብ ካልታያችሁ እዚህ ጋር መጨመር እንችላለን እዚህ ጋር ለመጨረሻ ጊዜ እዚህ ጋር መጻፍ እንችላለን ፎርሙላውን ቤታ hat is equal to summations of x y over summations of x square ማለት ነው summations of x y over summations of x square እዚህ ጋር ግን ምንም ዲቪዬሽን የሚባል ነገር የለም አክቹዋል ኦብዘርቬሽኖችን ነው የተጠቀምነው ስለዚህ ቤታ ኢንተርሴፕታችን ፖዚቲቭ ኦር ኔጌቲቭ ከሆነ ወይ ደግሞ ዲፈረንት ፍሮም 0 ከሆነ የምንጠቀምበት ፎርሙላ ይሄ ነው ከዚህ በፊት ያየነው ነገር ግን ኢንተርሴፕታችን 0 ከሆነ ወይ ደግሞ values of y is equal to 0 when values of x is equal to 0 ከሆነ ማለት ነው ምክንያቱም ኢንተርሴፕት የሚባል ነገር የለንም x 0 ከሆነ yም 0 ነው ብለን አሲዩም እናረግ ከሆነ የምንጠቀመው ፎርሙላ ይሄን ነው ማለት ነው እንግዲህ እንደ መጀመሪያ ላይ ዲቨሎፕ እንደተደረገው እንደ ቲዮሪው ቤዝ አድርገን ኢንተርሴፕት ይኑሮ አይኑሮ የሚለውን ዲሳይድ እናደርጋለን የምንጠቀመው ፎርሙላ ደግሞ
ይሄ ነው የሚሆነው ማለት ነው so beta hat is equal to summation of xi over summation of xi square ነው ምንም ዲቪዬሽን የለውም ዲቪዬሽን ምን እንደሆነ እንግዲህ ከዚህ በፊት በተደጋጋሚ ስናወራ ነበር እዚህ ጋር ምናልባት ለማሳየት ብዙ ጊዜ በስሞል ነው የምጠቀመው xi ከሆነ ይሄ ዲቪዬሽን ነው xi minus x bar ነው ማለት ነው ግን እዚህ ጋር ዲቪዬሽኑን አይደለም የምጠቀመው አክቹዋል x ነው የተጠቀምነው summation of xi over summation of xi square ለዚህ ነው this formula involves the actual value or observations of the variables and not their deviation forms as in the case of unrestricted values of beta hat ስለዚህ ፎርሙላችን ይሄ ነው ማለት ነው መቼ estimation with zero intercept ሲሆን ፎርሙላችን ይሄ ነው የሚሆነው ማለት ነው ነገር ግን በተቃራኒው ግን ከሆነ different from zero ከሆነ አልፋ ግን ቤታ ቀደም ስናይ እንደነበረው ሌላ አይነት ፎርሙላ ነው የሚሆነው summation of xy n times x bar y bar over summation of xi square minus n times x bar square ወይ ደግሞ ሌሎች ፎርሙላዎች በዲቪዬሽንም ሊሆን ይችላል summation of xy over summation of x square ሁለቱ ግን አንድ አይደሉም እዚህ ጋር የተጠቀምነው ዲቪዬሽን ነው right xም yም ዲቪዬሽን ናቸው ይሄ ግን አክቹዋል ነው ማለት ነው ስለዚህ እዚህ ጋር የሰራሁትኝ the case of simple linear regression with the values of alpha which is different from 0 ሲሆን ነው ይሄ ደግሞ estimation with zero intercept ነው ማለት ነው በጣም አመሰግናለሁ ግልጽ እንደሆነ ተስፋ አደርጋለሁ ጥያቄዎች ካላችሁ መጠየቅ ትችላላችሁ ከእናንተ የሚጠበቀው ላይክ ማድረግ ሼር ማድረግ እንዲሁ ሰብስክራይብ ማድረግ ነው እንግዲህ በቅርቡ ኤግዚት በዚህ አመት ኤግዚት ኤግዛም አለ ተብሎ ይታሰባል ከዛ ኤግዚት ኤግዛም ላይ ከሚመጡ ፈተናዎች ወይ ደግሞ የትምህርት አይነቶች ውስጥ ቢያንስ ከግማሽ በላይ የሚሆኑትን በዚህ አመት ውስጥ በእንደዚህ አይነት መልኩ ሌክቸር ቪዲዮዎችን እየሰራሁኝ ምናልባት ለእናንተ 6 ሰዓት 7 ሰዓት 8 ሰዓት ለማጥናት የሚፈጅባችሁን ጊዜ በጥቂት ደቂቃዎች እንድትረዱና ትኩረታችሁን ወደ ሌሎች ትምህርት ዘርፎች እንድታደርጉ የሚያስችል መልኩ ሌክቸር ቪዲዮዎችን ሰራላችኋለሁ እናንተ የሚጠበቀው ቅንነት ነው ለጓደኞቻችሁ ሊንኩን ሼር ማድረግ ሰብስክራይብ ማድረግ ጥያቄዎች ካላችሁ መጠየቅ ነው ማለት ነው በጣም አመሰግናለሁ ቀጣይ ቪዲዮዎችን በቅርብ በተከታታይ መለከላችሁ ነው የሚሆነው መልካም ጊዜ